የህዝብ ተወካዮች ምክር ቤት የመሬት ይዞታ የሚለቀቅበት ካሳ የሚከፈልበትና ና ተነሾዎች መልሰው የሚቋቋሙበትን ሁኔታ ለመውሰን የወጣውን ማሻሻያ ረቂቅ አዋጅ መርምሮ ለቋሚ ኮሚቴዎች መራ የአሜሪካ መንግስት ኢትዮጵያ በፈረንጆቹ 230 ኤችአይቪ ኤድስን ለማጥፋት የምታደርገውን ጥረት ለመደገፍ የሚውል የ111 ሚሊዮን ዶላር ድጋፍ ይፋ አደረገ የኢትዮጵያ ንግድ ባንክ ሰሞኑን የተፈጠረውን ችግር እንዳጋጣሚ በመጠቀም ሊያጭበረብሩ ከሚሞክሩ ግለሰቦች ደንበኞች ራሳቸውን እንዲጠብቁ አሳሰበ ከተለያዩ የሀገሪቱ አካባቢዎች የተውጣጡ የእስልምና ሃይማኖት አባቶች በዛሬ ሁለት በአዲስ አበባ የሚገኘውን የአድዋ ድል መታሰቢያ ጎበኙ ከጉብኝቱ በኋላም የአድዋ ድል መታሰቢያ የህዝብን ህብረት ና ትብብር ጠቀሜታን የሚያስተምር መሆኑን ገልጸዋል የምስራቅ አማራና የማዕከላዊ ሸዋ አስቸኳይ ጊዜ አዋጅ ኮማንድ ፖስቶች በወቅታዊ ጉዳዮችና ቀጣይ አቅጣጫዎች ላይ ያተኮረ ውይይት ተካሄደ